Markos mraf sost lay ullachin meden nane balen. Degmom wede mukrab gaba bezia mju yesallalech sew nebere. Likasutum besembet yifawus endona yitababekut neber. Ejju yesallalechunum sew tenesta wede mekakkel nalo. Besembetim beggo madreg tefeqdwalne weis kifu. Nefs madan weis magdel alachew. Enersum zim alu. ስለልባቸውም ድንዛዜ አዝኖ ዙሪያውን እየተመለከተ በቁጣ ያያቸው ሰውየውንም እጅን ዘርጋ አለው ዘረጋትም እጁም ዳነች እግዚአብሔር ሆይ እናመሰግናለን አሜን ክብር በሰማይ ክብር በምድር ላንተ ይሁን አንዴ እጆቻችሁን ከፍ አድርጉ ማንኛውም የጨለማ አቅምና ጉልበት አሁን የተመታ ይሁን አጋንንታዊ ምክር የፈረሰ ይሁን ኢየሱስ በመካከላችን እንዳይከብር የሰው ልብ ሊዘጋ ይወጣ የጨለማ አቅምና ጉልበት አሁን ይፍረስ የጨለማ አቅምና ጉልበት አሁን ይፍረስ የጨለማ አቅምና ጉልበት አሁን ይፍረስ ጆቻችሁን አንሱና ይፍረስ በሉ ድገሙና ይፍረስ በሉ እጸልያለሁ የበቀል መናፍስቶች አሁን የተቀጠቀጡ ይሁኑ አየሩ ላይ የሚሯሯጡ የሞት መልክተኛ የሞት መናፍስ ገዳይ መናፍስ በኢየሱስ ስም አሁን የተመቱ ይሁኑ የተመቱ ይሁኑ የተመቱ ይሁኑ አጀለበን ዳክራስ ሰማንታላ ራዲያ ላባስ ሄልፐረን ያታር ታላብራዲያ ሸካይ Hilmarata gaba sabreni alabara Hilmirini akos kenati akara Benazretu getabi Yesus Aun unkuan ismin yemmich açan yemmiyas çenik Gira yemmiya gaba bemengen yemmikum Açılım yemmil ayun illim yemmil Egellalli yemmil atafalli yemmil Yecellem akim be Yesus'im yimmata Cunna yimmata belon Digamin nabil sari ቤትን ክብር እንዲሞላው ጸልያለሁ አሜን የሰው ልብ ሁሉ ለቃል ምቹ እንዲሆን ጸልያለሁ አሜን መንፈስ ቅዱስ ሆይ ኢየሱስን ታከብረው ዘንድ እንለምናለን የታሰረች አሁን ትፈታ የተጨነቀች አሁን ትፈታ የታመመች አሁን ትፈወስ በኢየሱስ ስም አሜን ዛሬ ርዕሴ ይሄ ነው ያልታዘዘልኝ ታዘዝልሃል አሜን ነው እስኪ ጆቻቹን አንሱና እንደዚህ በሉ ያልታዘዘልኝ ይታዘዝልኛል በቃ ርሱዬ ነው ጩና በሉ ያልታዘዘልኝ ይታዘዝልኛል ያው ይሄና ሳብቶሎ አጥር አርጌ ልናገር እስኪ አንዴ አዋጅ ስለሆነ ይሄንን አምናቹ ተናገሩ ያልታዘዘልኝ ይታዘዝልኛል እሺ ይሄን በሉ ያልተከፈተልኝ ይከፈትልኛል ያልተሰጠኝ እቀበላለሁ እንቢ አለኝ እንቢ አለኝ ይለቀልኛል ዛሬ በኢየሱስ ስም የትንቢት አዋጅ አምኖ ለወጣ ለተቀበለው እግዚአብሔር ዛሬ በሕይወቱ ታምራትን ያሳየዋል ታምራት ወደ ሕይወቱ ይመጣል መጥቷል ኢየሱስ ብለናል ዝቤት ኢየሱስ አለ ያው ሙክራብ የተጀመረው በእስራኤል ታሪክ ከመጀመሪያው አይደለም ሙክራብ እስራኤላውያን በባርነት ተበትነው በነበረበት ሰዓት እግዚአብሔር ለማምለክ ግዴታ ወዴት መከየድ አለበት ወደ ኢየሩሳሌም መከየድ አለበት እና ወደ ኢየሩሳሌም ለመከየድ ደሞ ባሪያ የተበተነ አቅም ስለሌለው መሄድም ስለማይችል በተበተኑበት ቦታ ምን አደረጉ የሚገናኙበት ትንንሽ ስብሰባዎችን አደረጁ ያ ትንንሽ ስብሰባ ምንድነው ሙክራብ ነው በደምስ ምንድነው ድገሙት ايه مكراب نو انا ود ود يروشاليم سيملسو ايه تريند نو يزو يتملسو انا ازي مكراب وسط كله ما ينسو مغبات يشلال اور مغبات يشلال شبا مغبات يشلال يتامم مغبات يشلال دكاما مغبات يشلال مانينيوم سو كل كلام غدبم يلو غدب يالو بيت المقدس وسط نو بيت المقدس وسط بيرفكت يونه سو نو ميغبا نصو يونه سو نو ميغبا ازي لمغبات متاطب ايتطبقب مانينيوم سو زي وسط مغبات مبتال سلطان ستوتال እዛኛው ላይ ግን ክልከላል ከነጋራናቹ እዚ ቦታ ላይ ግን
ሁሉ ጊዜ አንድ የሚመጣ ሰው አለ ምን አይነት ሰው አለ እጁ የሰለለች ከኔ ጋር በሉ እስኪ እጁ የሰለለ በሉ ድጋሙት ስለዚህ እጁ የሰለለ ሰው ይመጣል ሁሉ ጊዜ እና ፕሮግራም በሚያረጉበት ታይም ይመጣል ህጉ ፈቅዶለታል እዛ ቦታ ላይ መሰባሰብ ይችላል ይመጣል ሁሉ ጊዜ ይመጣል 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 እና ትምርት ይማራሉ የሙሴ መጽሐፍ የኦሮድ መጽሐፍ ያጠናሉ የነቢያት መጽሐፍ ያጠናሉ ይሄዳል ይበቃ ትሬንዱ ይሄ ነበር አንድ ቀን ግን የተለያየ አገልጋይ መጥቶ ያገለግላል የተለያየ አገልጋይ መጥቶ ይሰብካል የተለያየ አገልጋይ መጥቶ ያስተምራል ከዛ በኋላ ወደ ቤታቸው ይሄዳል አንድ ቀን ግን ያልተለመደ እንግዳ መጣ ያልተለመደ እንግዳ አስተምሮ ብቻ የማይሄድ ትምርቱና ተግባሩ የተገናኘለት ስለ መጽናናት አስተምሮ የሚያጽናና ስለ ፈውስ አስተምሮ የሚፈውስ ከመውደቅ ስለ መነሳት አስተምሮ የሚያደርገው ስለ ትህትና ተናግሮ ትሁት የሚሆን ዝቅ የሚል አንድ ትሁት የሆነ አዲስ እንግዳ ሰው የናቀው ማህበረሰብ የናቀው ይማንም ሊቀበለው የማይችል ወደዚህ ምኩራብ ገባ ዛሬ አንድ ነገር እነግራችኋለሁ ኢየሱስ መጥቷል በድንገት ካላችሁ ዛሬ ባልተጠበቀ ሁኔታ ባልተዘጋጃችሁበት ስፍራ ኢየሱስ በድንገት ወደ ቤታችሁ ይመጣል አንድ ሰው ይጮህና መጥቶልኛል ይበለኝ ኢየሱስ መጣ ካለ በኋላ ማስተማር ጀመረ እና ማስተማር ሲጀምር ያደረገው ነገር ይሄ ነው አይሁድ በሰንበት ሰውን መፈወስ ይችላልን? ህጉ ይፈቅዳልን? ብለው ምን ሊፈልጉ? ሰበብ ሊፈልጉ አይሁዶች በዛ መንገድ ተሰባስበዋል። የሆነ ግሩፕ ደግሞ ዘወትር ትሬንዱ ስለሆነ ዘወትር ልምዱ ስለሆነ መጥቶ መካፈል ተካፍሎ መሄድ ልምዱ ስለሆነ የሆነ ቡድን ደግሞ ምን አለ? ተካፍዬ ዛሬ እሄዳለሁ የሚል ቡድን አለ። የሆነ ሰው ደግሞ ሁሉ ጊዜ የታመመ ምናልባት ፈውስ የሚፈልግ ምናልባት አንድ ቀን ፈወስ ይሆን አንድ ቀን ለወጥ ይሆን አንድ ቀን ይቀየር ይሆን አንድ ቀን አልታዘዝ ያለኝ ነገር ይታዘዝልኝ ይሆን ብሎ ደግሞ በተስፋ የሚመጣል ዛሬ በመጣችሁበት አመጣት ዘአምልኬ ዘምሬ ጌታን አይቼ ተገናኝቼ ነገሬን ጥዬ እሄዳለሁ ብላችሁ ምታስቡ ከሆነ ይሆናል አሜን ነው እንደዚህ አይነት ሰው መጣ ልክ ኢየሱስ ሲመጣ ያደረገው ነገር ይሄን ነው የፈሪሳውያንን የልባቸውን ክፋት ተመለከተ ያላ የፈሪሳውያንን ሲመለከት የልባቸው ድንዳኔና የልባቸውን ክፋት ተመለከተ ከዛ በኋላ ያደረገው ነገር ይሄን ነው በመካከላቸው እጁ የሰለለውን ያንን ሰው ና ብሎ ጠራው መልእክቴ ነው እስኪ ና በሉ አረ አንድ ሰው ና ይበለኝ እዚህ ቤት ሰው አለ እስኪ ጩና ና በሉ ድገሙትና ና በሉ እስኪ ድገሙትና ና በሉ ና ብሎ ጠራውና ይሄን መጣ ቆይ የሰለለ እጅ ማለት ምን ማለት ይሄን ነው ማሳያችሁ የሰለለ እጅ ማለት ባጭሩ ባሁን ዘመን የነርቭ በሽታ ማለት ባጭሩ የነርቭ በሽታ ማለት ምን ያለ ነው ሂዱና ህክምና ሰዎችን ጠይቁ በጣም የቀጠነ ነው በጣም ቀጭን ነው ከባሪ የሰለለ እጅ ማለት ምን ያለ ነው? በጣም ቀጭን ነው። ሁለተኛ ማዘዛችሁት እና ምናልባት ልመና ላይ በመኪና ሲሄድ ሚለምኑ ካያችሁ ይንቀሳቀሳል። የሆነ እቃ የተሸከመች እጅ አይመስልም። ሰውየው ለዘመናት መካከል ሊያዘው የማይችለው እጅ አለ። እቃ አምጣልኝ ብትሉት ማምጣት አይችልም። ማምጣትም ቢፈልግ ማምጣት አይችልም። ሊያዘው የማይችለው የራሱ አካል እኮ ነው። አካሉ እኮ የተፈጠረው ምን እንዲል ነው? ራሱን እንዲያገለግለው ነው። ሰውየው እጅ የተፈጠረው ማይክ እንዲይዝበት ነው፣ እንዲበላበት ነው። ለዚህ ሰው ግን እጅ ምን ብሎበታል? ገደብ ተጥሎበታል። ዛሬ በኢየሱስ ስም ገደብ የተጣለባችሁ ነገር ላይ ኢየሱስ መጥቷል። ገደብ ተጥሎበታል። የተፈጠረው ዓላማ እጅ ለመብላት ነው፣ ለመስራት ነው። ማንን ለማገልገል? አማራን ለማገልገል። ማንን ለማገልገል? ሰውየውን ለማገልገል። ማንን ለማገልገል? ለማገልገል ነው። እግሬ እንዲሄድበት፣ እጄ እንዲሰራበት፣ አይኔ እንዳይበት፣ አንደበቴ እንዳውራበት፣ ጆሮዬ እንዲሰማበት፣
ለማገልገል የተፈጠረው ነገር ግን ሰለለ አልሰራም አለ እንቢ አለ ዛሬ በኢየሱስም እናንተ ለማገልገል የተፈጠረ አልሰራም ያለ ዛሬ በኢየሱስም ይታሰሳል ወይኔ ሰው የለም ዝቤት አንድ ሰው ይጮና እኔ ለማገልገል የተፈጠረ አልሰራም ያለ ይታሰሳል ይብሪ ይታሰሳል ምን ያላችሁ ነው ምድር የተፈጠረችው ለኛ ነው ገንዘብ የተፈጠረው ለኛ ነው ቤት የተፈጠረው ለኛ ነው ዛሬ ለኛ የተፈጠረው አልታሰስም ያለ በኢየሱስም ይታሰሳል ዛሬ ትንቢታዊ ቃል ነው ያመጣውልህ ምን ያልኩ መሰለ ያላራታቻታካ ኤላብራዲያ እንጀራ የተፈጠረው ለሰው ነው መጠጥ የተፈጠረው ለሰው ነው ለሰው የተፈጠረው አልታሰስም ያለው ይሰረቃል የሚያምን ካለ ዛሬ በኢትዮጵያ ምድር ላይ ብዙ ነገር መብታችሁ ነው ነው መንቀሳቀስ መብት ሰላም መብት ጤንነት መብት ደስታ መብት ወጥቶ መግባት መብት ሆኖ ሳለ የከለከለ አላስም ያለ ዛሬ በኢየሱስም ያዛል ምን ይያርኩ እንደሆነ ታቃለ ተፈቅዶለታል ለዚህ ሰው በእጁ እንዲሰራ ተፈቅዶለታል አንድ ሰው ይጮና የተፈቀደልኝ ዛሬ ታዘዘልኛል ይብሬ ዛሬ አንድ በታችሁን ክፈቱና ተናገሩ የተፈቀደልኝ ዛሬ ታዘዘልኛል ብሩ በሰላም መውጣት ተፈቅዶልናል በሰላም መግባት ተፈቅዶልናል እንደ ባለ ስልጣን መውጣት መግባት ተፈቅዶልናል የልጁ መልክ ያንጸባረቀ መኖር ተፈቅዶልናል ከድል ወደ ድል መሄድ ተፈቅዶልናል አንድ ሰው ተፈቅዶልኛል የሚል ይጮና የታዘዘልኛል ይብሬ ያኔ ተፈጠረው ዛሬ አውጃለሁ ኢኮኖሚን ያስወደደ የእልን አቅርቦት ያስወደደ አልታዘዝ ያለን ነገር ዛሬ በኢየሱስም ይታዘዛል እዝቤ ሰው አለ ወይ ያለችሁን ያሳየኝ ዛሬ ከነቀጥሎ ጩና ተናገሩ አልታዘዝ ያለኝ በሉ ይታዘዝልኛል አትችልም ይለዋል አይሆንልህም ይለዋል ከሰው በታች ነው ይለዋል እግዚአብሔርን ማናገር አትችልም መስራት አትችልም መዘመር አትችልም ጥገኛ ነህ ረሃብተኛ ነህ ትለምናለህ ብሎ ነገሩን ሁሉ የከደበው ላይ አንድ ቀን ግን ነገር ሊገድበው ባበል ሊገድበው ወንዝ ሊገድበው ችግር ሊገድበው የማይችል ኢየሱስ መጣ ዛሬ በኢየሱስ ገደብ ሁሉ ይበጣጠሳል ዛሬ በኢየሱስ ያዘ ይለቃል ዛሬ መጣው የተፈቀደላችሁን የከለከላችሁን ልመታው አልገባም ተፈቅዶላል መዘመር ተፈቅዶላል ማገልገል ተፈቅዶላል በድል መራመድ ተፈቅዶላል ከክብር ወደ ክብር የሆነ ህይወት ተፈቅዶላል አንድ ሰው ስኪቾቻችሁን አንሱና ተፈቅዶልኛል በሉ ማገልገል ተፈቅዶላችኋል የድሪዮ ተፈቅዶላችኋል መብዛት ተፈቅዶላችኋል መውረስ ተፈቅዶላችኋል በኢየሱስ የተፈቀደላችሁን የከለከለ ዛሬ ይለቃችኋል አንድ ሰው ይጮና ይለቀኛል ይበል ይሄን ሰው ከልክሎታ ምን ብሎ አትኖርም ጥገኛ ትሆናለህ የሶፊታ አለ ዘመኑ ሁሉ የጭለማ ነው ዘመኑ ሁሉ የመከራ ነው ዘመኑ ሁሉ የችግር ነው ዘማ በቃ አይሆንልህ ጥቅ ተለጥፎለታል አይሆንልህ ይሄው አይሰራማ አይሆንልህ ይሄው አይሆንማ አይሆንልህ ይሄው ምኑን ይሶታል እጁን ይሶታል ባዶ አርጎታል ዛሬ እኔ እናከራለሁ ዕውቀት ይያለ ኪስን ባዶ ያደረገ መስራት ይያቻክ ነገርን የከለከለ በርን ይሰጋል ህይወትን ይሰጋል ግድኝነትን ይሰጋል አገልግሎትን ይሰጋል ከሰው ጋር ያለን ነገር ይሰጋል መጥፎስም ይሰታል አችልም ይላል ዛሬ የከለከለ በኢየሱስም ይለቀሃል ሰው ያመነ ከዚህ ቃል የሚስማማ እንደዚህ በል የከለከለኝ ይለቀኛል ሰው ለምን ጮና ከነገጥሮ ወር የከለከለኝ ይለቀኛል ድግምት ይለቀሃል መከራ ይለቀሃል
ነገር ይለቃል የሰርም አንሰረር ከማን በኢየሱስ ይለቃል የተነከረብ የሰው ቃል ይለቃል ያቆመ የተነከለ በኢየሱስ ይለቃል እንደዚህውና ይለቀኛል ይበል ለምንድን ነው የሚለቀ ስለፎከርክ አይደለም ለተደጋጋሚ ቸርች ስለመጣ አይደለም አንድ የመጣ አካል አለ ያ አካል ማን መሰላችሁ ዮሐንስ የተረከለት ማን መሰለ ያ ዮሐንስ ያወራለት ሳየው እንደሞተ ሰው ሆንኩ ያለለት ምን የልብሱም ዘርፍ ምን እንደሆነ ታቃለህ የልብሱ ዘርፍ እሱ ምን እንደሆነ ታቃለህ ልብስ የሚያመለክተው ንክስናን ነው ልብስ የሚያመለክተው ሊቀካህንነትን ነው ኢየሱስ የዘላለም ንጉስ የዘላለም ሊቀካህን ነው እዚህ ቤት የመጣው ጽሙን ያሾፈር አይደለም የዘላለም ንጉስ የዘላለም ሊቀካህን የዘላለም ሊቀካህን ይራራልሃል መንገድ ላይ የቆመው ይመታዋል አንድ ሰው እጁና የዘላለም ንጉስ ይበል ሰው የለም እንዴ ስብት እጁና የዘላለም ንጉስ እርሱ ዝቤ ካለ ዛሬ በኢየሱስ ስም ያዘ ይለቃል ከማን የተነሳ ባራዳስ ከማን የተነሳ ዛሬ እንዲህ ነው ማለት ዛሬ ማውሮይን ነው የዘላለም ንጉስ ምን ማለት እንደሆነ ታቃለህ ስልጣን ሁሉ ኢየሱስ ነው ኢየሱስ ከሞት ከተነሳ በኋላ እንደዚህ አለ በሰማይና በምድር ስልጣን ሁሉ ተሰጥቶኛል አለ ስልጣን የበሽታ አይደለም ስልጣን የአጋንንት አይደለም ስልጣን የነገስታት አይደለም ስልጣን የኢየሱስ ነው በሞት ላይ ባለ ስልጣን ኢየሱስ በችግር ላይ ባለ ስልጣን በጀነት ላይ ባለ ስልጣን በበሽታ ላይ ባለ ስልጣን ጮና ተናገርሳል ኢየሱስ ያከለከለን ይመቷል ከዛ እንዲህ ነው የሚለው ላጠናቅ ዛሬ ላጠናቅ ማይ ጋድ ናለውና አቁም እጁ ምንድነው የተፈጠረው ምን እንዲል ነው ዛሬ በጌታ በኢየሱስም ወደ ተፈጠረንበት ዓላማ ያስገባል አሜን ማራጃን ታላባራ ዲያላባራባራ ወጣ ነው ዛሬ ወደ ተጠራችሁበት ዓላማ በኢየሱስም ተገባለ የሚያምን ይስለልና ገባለ ይበል መረጃ ተከራታ ጋቦ ሰባር ረተጀነ በገረዲያላ ረታቻ ተከቦራ ባዳባ ረታ ጋባራዲያ ሰባራ የሰው ፊት ያስበላማ አትኖርም ያዘንክማ አትኖርም ግራ የገባማ አትኖርም ያለቀስክማ አትኖርም በመጠበቅ ብቻ አትኖርም ዛሬ ወደ ተፈጠርክበት ዓላማ ትገባል አንድ ሰው እጩና ገባለ ይበል ሰው የለም እንደዚህ በተገባለው በርሳል የተፈጠርከው ባለጠጋ ከሆነ ለባለጠግነት ዛሬ ይጀምራል የተፈጠርከው ለኢንጂነርነት ከሆነ ኢንጂነርነት ዛሬ ይጀምራል የተፈጠርከው ለክብር ነው እኔም ማቀው ይሄን ነው የተፈጠራችሁት ለክብር ነው አንድ ሰው ይጩና እንደዚህ ነው አምናችሁ ዛሬ ተናገሩ የተፈጠርኩት ለክብር ነው በዚህ ድምፅ አይደለም መስማት ያለበት አካል አለ ጩና ተናገር ዛሬ ማለት ምን ማለት ነው እየዘመክ ለስማሬ ከተፈጠርክ አጋንንት ይወጣል ሽባ ይተረተራል እውር ይበራል የሞተ ይነሳል ዛሬ ነው እናገራለሁ የተፈጠራችሁት ለክብር ከሆነ ዛሬ ወደ ክብር የሚጎትት አካል ይመጣል ራታቻምባራ ቶኮሶኮ ረለበጀንዳራ ታጋባሳ ረደጀለበዶጎስ ራታጋባያታ ረለበጀንዶ ራባፓ ለክብሩ ነው የተፈጠረችው ውጣ ሳለው ናከተብለ
ወደ አሳሉ ይዘና ይዘና ሄራዳ እያጠቁታ እያጠቁታ ነው ደስ ነው ደስ አንከራታሽ መንፈስ አንከራ ተርስ ለቁት ተርስ ተብረክ ተብረክ ጅራራዘር ወደ አላርክሽ ቀናብል የተፈጠረችው ለክብር ነው ሰይጁና የተፈጠርኩት ለክብር ነው ይበለኝ ዛሬ ሳይላም እንደዚህ ቤት ጆና የተፈጠርኩት ለክብር ነው በሉ ለሞት አልተፈጠራችሁ ለክዛራ አልተፈጠራችሁ ለውድቀት አልተፈጠራችሁ ለሐዘን አልተፈጠራችሁ ሰው እንዲጫወትባችሁ አልተፈጠራችሁ የተፈጠራችሁት የክብሩን ነጸብራቅ ተሆኑዘን የእግዚአብሔር ልጆች ተሆኑዘን የዘላለም መንግስት ወራሾች ተሆኑዘን ለክብር ተፈጠራችሁ ለክብር ተፈጠረ ሰው አንድ ሰው አለ ዝቤት አንድ ሰው አለ በግሮቹ ይቁምልኝ የሰው ራባ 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 ጀምባ ረለበጀን በጋ ኤላብራዳ ጋ ሳብሬ ረላ ለክብር ተፈጥሮ ያለ የሚል አንድ ሰው አለ ወይ ለክብር ተፈጥራችኋል ለክብር ተፈጥራችኋል ወይ ለክብር ተፈጥራችኋል ወይ ምረም ስሙኝ ለክብር ከተፈጠራችሁ ወደ ተፈጠራችሁ በጥውለት ሊወስዳችሁ ኢየሱስ ዝቤታል ቆይ ቆይ አንዴ ስሙኝ የመጨረሻ ነው መናገረው ከዛን እንዘምራለን ዛሬ አሜን ነው ሰዋለው እስኪ ያለ ዛሬ ይበል ዛሬ ለክብር ተፈጥሬ ያለ ወዲያ ተፈጠርኩበት እገባል ቆይ እጁ ሰሏል የተፈጠረው ለክብር እንጂ ለበሽታ አይደለም የተፈጠረው ሊሰራበት እንጂ ሊለምንበት አይደለም አንጠልጥሎ ሊዞር አይደለም እንደዚህ አለ ይሄን ቃል ነው ማዘው ዛሬ ሌቨረን ያቶኩስ ሰውየውንም እጅኮ እጅ ከመሆን አቁሟል አይሰራም እንደዚህ አለ ይላል እጅህን ዘርጋ እስኪ እጅህን ዘርጋ ብሎ እስኪ ጆና እጅህን ዘርጋ ብሎ እስከዛሬ የማይታዘዘው እስከዛሬ አልሰራም ያለው እስከዛሬ ሄዶ እጁን ሳበው አይል እንደዚህ ሳበው ካለ ማን ያነሳው አሁን ግን የተፈጠረበት እጁ እንዲሰራ ስለሆነ ታምራትን ሊያሳየው ስለሆነ እንደዚህ ያለው የአልሰራ ያለውን የሰለለውን እንቢ ያለውን ቃል አወጣበት ምን የሚል ቃል እጅን ዘርጋ